በሶማሌላንድ የተከሰተውን ግጭት ተከትሎ ከመቶ ሺህ በላይ ስደተኞች ወደ ኢትዮጵያ መግባታቸውን የውጭ ጉዳይ ሚኒስቴር አስታውቋል። እነዚህን ስደተኞች ለመደገፍ ከ116 ሚሊዮን ዶላር በላይ እንደሚያስፈልገው የጠቆመው የመንግስታቱ ድርጅት ደግሞ ባወጣው የጽሑፍ መግለጫ የኢትዮጵያ መንግስት ለስደተኞቹ ማረፊያ የሚሆን 400 ሄክታር መሬትና መሰረታዊ አገልግሎቶችን እንደሚያሰናዳ አስታውቋል። የዛሬውን የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ የተከታተለው አቤል አበበ ኢትዮጵያ በፖለቲካና ኢኮኖሚ ዲፕሎማሲ መስክ ያሳካቻቸው ተብለው የተነሱ ጉዳዮችን ብሎም ደግሞ ከሶማሊላንድ ወደ ሀገራችን ስለገቡት ስደተኞች ተከታዩን ተነቅር አሰናድተዋል። በርቅ ከተፈታው የሰሜን ኢትዮጵያ ጦርነት ጋር ተያይዞ ያስቀመጧቸው ቅድመ ሁኔታዎች ካልተሟሉ ያደርጉት የነበረውን ድጋፍ ለማስቀጠል እንደሚቸገሩ ሲገልጹ የነበሩት አገራትና ተቋማት ከስምምነቱ መፈረም ወዲህ ድጋፎችን ለማድረግ ቃል ከመግባት ባለፈ ተግባራዊ ድጋፎችን ማድረግ መጀመራቸው ይታወቃል። እነዚህ ኢኮኖሚያዊ ድጋፎችን እንዲያደርጉ የሚጠበቁ አገራትና ተቋማት የሰብአዊ ድጋፍ ያለ ገደብ መዳረስ መጀመሩን የሰሜን ኢትዮጵያ ግጭትም በሰላም ስምምነት መርገቡን ተከትሎ ፊታቸውን ወደ ኢትዮጵያ እንዲመልሱ በኢትዮጵያ መንግስት በኩል በሶስት መንገድ የተደረጉ እንቅስቃሴዎች ውጤት እያመጡ መሆናቸውን የውጭ ጉዳይ ሚኒስቴር መስሪያ ቤት አስታውቋል። ስለ ወቅታዊ አገራዊ ሁኔታ የማስገንዘብ፣ የከረረ አቋም የያዙትን የማለዘብና ዲፕሎማሲያዊ ግንኙነትና ወዳጆችን የማብዛት ስራ እየሰራ መሆኑን የተናገረው ሚኒስቴር መስሪያ ቤቱ በዚህ ሳምንት የተደረገው የስሎቬኒያ ምክትል ጠቅላይ ሚኒስትር የውጭ ጉዳይና የአውሮፓ ጉዳዮች ሚኒስትር ታንጃ ፋጆን ጉብኝት እንዲሁም ከሚያዝያ 6 እስከ ሚያዝያ 7 2015 ዓ.ም የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎን የሚያደርጉት ይፋዊ የሥራ ጉብኝት የዚህ ጥረት አካል ናቸው ብሏል። አገሮቹም የራሳቸው ብሔራዊ ጥቅም አላቸው። ብሔራዊ ጥቅማቸውን ለማስከበር ኢትዮጵያ በጣም አስፈላጊ ሀገር ናት። ከኢትዮጵያ ጋር መስራት ያስፈልጋል ብለው ያምናሉ። የየትኛውም የዲፕሎማሲ ግንኙነት የመጨረሻ ግብ ለኢኮኖሚው የሚጠቅም ጠብ የሚል ነገር ማስገኘት ነው። ኢትዮጵያ አሁን ያካሄደችው ላለው የመልሶ ግንባታ የመልሶ ማቋቋም ስራ የሰብአዊ ድጋፍ የሚሆን ድጋፍ የማግኘት ጉዳይ ነው። እየታየ ያለው አሁን የጉብኝት ልውውጥ ወደ ኢትዮጵያ መጥቶ ወዳጅነቱን ግንኙነቱን የማደስ ፍላጎት የዚህ የዲፕሎማሲ ጥረት ወይም ሪኢንጌጅመንት ፕላስ ውጤት ተደርጎ መወሰድ ነው ያለበት። ስሎቬኒያ ከኢትዮጵያ ጋር በዋ ዲፕሎማሲ በንብማነብ እንዲሁም እንደ አካባቢ ጥበቃና ግብርና ባሉ ዘርፎች ላይ አብሮ ለመስራት ፍላጎት ማሳየቷን የጠቆሙት ቃል አቀባዩ በአገራችን ኤምባሲ የሌላት መሆኑን ተከትሎ በአዲስ አበባ ኤምባሲ ለማቋቋም ጠይቃለች ባሉበት መግለጫቸው ሌላም አንድ ተቋም ተቀራራቢ ጥያቄ ማቅረቡን አንስተዋል። አዲስ አበባ ላይ የሚከፈተው የስሎቬኒያ ኤምባሲ ከአፍሪካ ህብረትም ጋር ያለውን ግንኙነት ከሌሎች የአፍሪካ ሀገሮችም ጋር ያለውን ግንኙነት በተመለከተ ይሰራል። መቀመጫውን አዲስ አበባ አድርጎ ሌሎች ሀገሮች ላይ ይሰራል። ይሄ ትልቅ ውሳኔ ነው። የኢትዮጵያን የዲፕሎማሲ ማዕከልነት የአዲስ አበባን የአፍሪካ የፖለቲካ ማዕከልነት የሚያጸናና የሚያረጋግጥ ውሳኔ ተደርጎ መወሰድ ይገባዋል። በዛሬው ዕለት የዓለም አቀፍ የጥቁር ህዝቦች ታሪክ ቅርስና ትምህርት ልዑካን ቡድን አገራችን ገብቷል። ይሄ ብዙ ቁጥር ያለው የልዑካን ቡድን መሰረቱን እንግሊዝ ሀገር ነው ያደረገው። ይህ ተቋም ዋና መቀመጫውን ኢትዮጵያ ውስጥ መክፈት ይፈልጋል። በሌላ በኩል የኢኮኖሚ ዲፕሎማሲም ቢሆን ከመቀዛቀዝ ወጥቷል ያሉት ቃል አቀባዩ ኢንቨስት ኢን ኢትዮጵያ የተሰኘና ከ600 በላይ ዓለም አቀፍ ተቋማት የሚሳተፉበት የኢንቨስትመንት ፎረም ከሚያዝያ 26 እስከ 28 እንዲካሄድ ቀን ተቆርጦለታል ያሉ ሲሆን ኢትዮ አሜሪካ የተባለና ከ45 በላይ ተሳታፊዎች ይኖሩበታል ተብሎ የሚጠበቀው የኢንቨስትመንት ፎረምም ሚያዝያ 13 ላይ ይካሄዳል ያሉት በተጨማሪም ከሚያዝያ 20 እስከ 23 በአሜሪካ ቡናችንን የሚያስተዋውቅ ኤክስፖ መሰናዳቱ በተነገረበት በዚህ መግለጫ ላይ ዋን አፍሪካ የተሰኘና ከአፍሪካ አንድነት 60ኛ ዓመት የምስረታ በዓል ጋር የተያያዘ መሰናዶም እንደተዘጋጀ ተጠቁሟል። በሳምንቱ የውጭ ጉዳይ ሚኒስቴር የልዑካን ቡድን ወደ ሶማሊያና ጅቡቲ ተጉዞ የሰመረ ውይይት ስለመደረጉ በተነገረበት መግለጫ ላይ በገንዘብ ሚኒስትሩ አህመድ ሺዴ የሚመራው የልዑካን ቡድንም ከዓለም ባንክና ከአይኤምኤፍ ጋር በዋሽንግተን እያደረገ ያለው ምክክር ደግሞ ከእነዚሁ አካላት ጋር ከሰሞኑ በአዲስ አበባ ከተደረገው ንግግር የቀጠለ ብሎም መልካም ውጤት የሚጠበቅበት ነው ተብሏል። በሌላ በኩል በሶማሊላንድ የተከሰተውን ግጭት ተከትሎ ከመቶ ሺህ በላይ ስደተኞች ወደ ኢትዮጵያ ገብተዋል በሚል በተባበሩት መንግስታት ድርጅት በኩል የወጣውን መግለጫ አስመልክቶ ከአዲስ ነገር ጥያቄ የቀረበላቸው ቃል አቀባዩ አምባሳደር መለስ አለም የመረጃውን እውነትነት የሚያረጋግጥ ምላሽ ሰጥተዋል። የሶማሊላንድ ስደተኞች ችግር በተፈጠረ ቁጥር የመኖሪያ አካባቢያቸውን በመልቀቅ ወደ ኢትዮጵያ መምጣታቸው የተለመደ መሆኑን የጠቆሙት ቃል አቀባዩ የኢትዮጵያ መንግስት እነዚህ ዜጎች ድጋፍ እንዲያገኙ ከአጋር አካላት ጋር ይሰራል ብለዋል። ቤተሰቦች ናቸው በሁለቱም ድንበር ላይ የሚኖሩት።
سومالي لاند لاي ب بزاتي توستر لرنا بدول بحانتي ساتاكي وش محكل ميكاير بيجيك ندالة اگر يوكو سحي موكو زينانو سون تكتلو كمتوشي بلاي يميهونو سومالي وند موشاچن ودي توبيا جبتوان ايه تلمدنو توبيا بيان تشجراتشو ودى غروبي توبتشاچو هدالو سومالي وند موشاچن تشجراتشو ودى نياس مقارنو دو سودان سودان من دزا تبابروت منغستار درجت يهنن قدي اسمل كتو بتلانت النولت اوتو توت من برو من رجا كنزي سدت انجش مكاكل زتان عند شاكلو بيتوبيا منغست مزقبا عند تدرقلاتشو يتاكو مسيون كتشتون تكتلو دنبارا كبابيين برونا تغالاتشو هنو عند شي سالسا سدس سدت انجوشن بسومالي كلل ودليلا يسفر ابوتا يمازو اور سرا مسراتون اساوكو نبر يمنغستاتو درجت اكلوم انزي سدت انجوشن لما دقف كاندمتو اسرا سدس ميلين دولار بلاي اندمي اسفلق يغل اساسيون لسدت انجوشو ماري فهميون عرات متو هكتار مريت نا مسارتاي اغل قلوتوج بيتوبيا منغست اندمي سنادو استاوكو نبر اكمو يفكدو اندقاف اندمي ادر غاساوكو يتوبيا منغست كدبو سودان كسوماليا كيرترانا كسودان يمتو عند مليون سدت انجوشن اياستنا قدمونن مرجوش تاكومالو በኢትዮጵያ ለሚገኙ 900 ሺህ ተፈናቃዮች ሰብአዊ ድጋፍ ለማቅረብ 62 ሚሊዮን ዶላር እንደሚያስፈልግ የዓለም ምግብ ፕሮግራም አስታውቋል። በቀጣይ 6 ወራት ውስጥ የሶማሊያ አንዳንድ አካባቢዎች ያለውን ግጭት ሸሽተው ለሚመጡ ተፈናቃዮች የሰብአዊ ድጋፍ እንደሚያደርግ የገለጸው ተቋሙ የስደተኞችን ህይወት ለመታደግ ያጋር ተቋማትንና ሀገራትን የገንዘብ ድጋፍ ጠይቋል። ድርጅቱ የተጠየቀው የገንዘብ ድጋፍ ባስቸኳይ እንደሚፈልገው በአጽንኦት ያሳሰበ ሲሆን በአሁኑ ወቅትም በሶማሌ ክልል ቦክ አካባቢ ለሚገኙ 100 ሺህ ሶማሊያ ተፈናቃዮች ድጋፍ እያቀረበ መሆኑን በትዊተር ገጹ ላይ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጦርነት ለተጎዱት እንዲደርስ የታቀደውን የምግብ ድጋፍ በሚሸጡ ህገወጥ አካላት የተነሳ የገጠሙ ፈተናዎችን ለማስቆም ከዓለም የምግብ ፕሮግራም የኢትዮጵያ ተወካይ ጋር መወያየታቸውን አስታወቁ። የክልሉ ጊዜያዊ ፕሬዝዳንትና የዓለም ምግብ ፕሮግራም የኢትዮጵያ ዳይሬክተር ክላውዴ ጂቢዳር በዚህ ህገወጥ ተግባር ላይ የተሳተፉ አካላት ላይ ተገቢውን እርምጃ ለመውሰድና እርዳታ ለተጎጂዎች በተገቢው መንገድ እንዲደርስ በጋራ ለመስራት መስማማታቸውን የተሰማው። በክልሉ ለሰብአዊ ድጋፍ የሚደረጉ ጥረቶችን ማስተባበር አስፈላጊ ነው የተባለ ሲሆን የዓለም ምግብ ፕሮግራም ባለፉት ጥቂት ዓመታት ባጋጠሙ ፈተናዎች ለህዝብ ያሳየው ቁርጠኝነትን የጊዜያዊ አስተዳደር ፕሬዝዳንቱ አድናቆት ቸራውታል። የዓለም ምግብ ፕሮግራም ለተጎጂዎች የለገሰው የምግብ ድጋፍ በኢትዮጵያ ለገበያ መቅረቡን ለማጣራት እየሰራ መሆኑን መዘገባችን ይታወሳል። ዘገባውን ካቶ ጌታቸው ረዳ የትዊተር ማህበራዊ ትስስር ገጽ ተመልክተናል። የኢትዮጵያ ብሔራዊ ባንክ በተያዘው የበጀት አመት የባንኮች ቅርንጫፍ ድጋፍ 18.3 በመቶ መሆኑን አስታውቋል። ባንኮች ቅርንጫፎቻቸውን ከአመት አመት እያሳደጉ ነው ያለው ተቆጣጣሪው ተቋም ባንኮች ለህዝብ ያላቸው ተደራሽነት ቀስ በቀስ እየጨመረ ነው ብሏል። በአሁኑ ጊዜ 31 ባንኮች አገልግሎት እየሰጡ መሆኑን የገለጸው ብሔራዊ ባንክ 9506 የባንክ ቅርንጫፎች በመላው ሀገሪቱ እንደሚገኙ ነው ያስታወቀው። በተጨማሪ 18 የኢንሹራንስ ኩባንያዎች፣ 44 አነስተኛ የገንዘብ ተቋማት እንዲሁም 6 የፋይናንስ ሊዝ ድርጅቶች በሀገሪቱ እንደሚገኙ ነው ብሔራዊ ባንክ አክሎ ያስታወቀው።